ሰው ግን ከነዛ ሁሉ ወርዶ ከንሳት ወርዶ እየገደለ ፎቶ እየተነሳ ካሜራ እየተነሳ ይሄ እኮ ታይቶ የማይታወቅ ትልቅ ትልቅ ውድቀት ነው። ኢትዮጵያን ኢትዮጵያ ያሰኛትን ነገር ሁሉ ይዛ ያቆየችን ኦርቶዶክስ ናት። እስከ መጨረሻው ይሄንን ውጥረት ይሄንን የዘረኝነት እንትን ሊነቅለው እግዚአብሔር ከፈለገ ስለፈለገ ሆን ብሎ ወደዚህ ያመጣው እንደሆነ አስተውላለሁ። ኦርቶዶክስ እኮ ጠላት አይደለችም። በምን አፈር ላይ በቀልንና እኛ አስብነው። የኦርቶዶክስ መዋቅር በጣም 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 አስፈላጊና ለሰፋ ይሄንን ወደ ወንጌላማኞች እናምጣ ነው እኔ የዘመናት ጮቴም። ለኔ በመንፈስ የምረዳው ምንድነው እስከ መጨረሻው ከመድራችን ሊነቅለው ስለፈለገ ነው ብዬ አስባለሁ። ግን መንግስት የሚገባውን አልተወጣም ብዬ አፈን ሞልቼ መናገር ግን እችላለሁ። በኢትዮጵያ ወንጌላውያን አማኞች ታሪክ የመጀመሪያው ሐዋርያ ነውት። ይሄ እውነት ነው? ልክ ነው። እጩ ዶክተር ሐዋርያው ዘላለም አበበ ጥሬና ክብረው ስቱዲዮ ድረስ ለተገኙልኝ ጅጋር ያመሰግናለሁ። እኔም ስለጠራችሁኝ በጣም አመሰግናለሁ። እንግዲህ ሐዋርያው ቤተኛ ኖት ከሐሌታ ጋራ ከዚህ በፊት በተደጋጋሚ ፕሮግራሞችን ሰርተን ነበር። ግን ምናልባት ዛሬ ለመጀመሪያ ጊዜ ይሄንን ቪዲዮ የሚያዩ ሰዎች ካሉ ሐዋርያው ዘላለም ማናቸው የሚለውን እስቲ በሁለት ደቂቃ ራስዎን ቢያስተዋውቁልን። በሙያዬ የህግ ባለሙያ ጠበቃ ነኝ። ብዙ መጽሐፍ ጽፌያለሁ። አገልጋይ ነኝ። ይኸው ነው እንግዲህ በማማከር ጥበብ ማስተርስ አለኝ። ፒኤችዲን ደግሞ የሰራሁት በሊደርሺፕ ነው። ሌላ እንግዲህ በሚዲያ ቆይቻለሁ። የኔም ሶስት ጉልቻ የሚል ቶክ ሾው ነበረኝ። በሌሎችም እንዳልከውም እየተጋበዝኩ ብዙ አገልግያለሁ፣ ሰርቻለሁ። የሆነው እንግዲህ መልካም። እንግዲህ ሌላ ደግሞ ሐዋርያው በኢትዮጵያ ወንጌላውያን አማኞች ታሪክ የመጀመሪያው ሐዋርያ ነዎት። ይሄ እውነት ነው? ልክ ነው። መልካም። እንግዲህ ሐዋርያው ዘላለም በጣም ጥልቅና ሚዛናዊ በሆኑ አስተምህሮቶቹ ይታወቃሉና ከሰሞኑ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ የተከሰተ አንድ ትልቅ ክስተት አለ። እሱም ምንድነው? የመፈንቅለ ሲኖዶስ ለነለው የምንችለው ክስተት ተከስቷል። መፈንቅለ ምን አልከው? መፈንቅለ ሲኖዶስ። ኦኬ። ጥሩ ሲያቢም ሰጣዋል። አዎና፣ ከቤተክርስቲያኒቱ ቀኖና ውጪ የኦሮሚያ ቤተክህነት ለመመስረት በሚል ከቤተክርስቲያኒቱ ቀኖና ውጪ በመሾም ጳጳሳትን በመሾም ሲኖዶስ በማቋቋም የተለያዩ እንቅስቃሴዎችን በማድረግ ቤተክርስቲያን የመክፈል አይነት አዝማሚያዎችን ተመልክተን ነበርና በዚህ ላይ የተለያዩ ግለሰቦች በቤተክርስቲያኒቱ በታዘዘው መሰረት ይህንም ሶስት ቀን በሐዘን እና በጾምና በጸሎት በነነዌ ጾም ላይ ትገኛለች ማለት ነው ቤተክርስቲያኒቱ። እርስዎ የወንጌል አማኝ እንደሆኑ ይታወቃል። ስለዚህ በዚህ ጉዳይ ላይ እርስዎ ያለዎት አቋም ምን ይመስላል? ጥሩ ነው። በጣም ጥሩ ጥያቄ ነው። በመጀመሪያ ደረጃ እንደ ተፈጥሮ ሕግ ሆኖ ነገሮች ሁሉ በተቃራኒዎች የተሞሉ ናቸው። ኔቹራልስ በተፈጥሮ ሳይንስ ብንሄድ፣ በሶሻል ሳይንስ ብንሄድ፣ በመንፈሳዊ ነገር ብንሄድ ተቃራኒ አንድ ቁስ ውስጥ አተሞች አሉ። አተሞች ኔጌቲቭ በሆኑ ፓርቲክልስ እና ፖዘቲቭ በሆኑ ፓርቲክልስ የተሞሉ ናቸው። በዚህ ውስጥ እንኳ በኔቹራል ሳይንስ ሶሻል ሳይንስ ብንሄድ ሁለት ተቃራኒ ነገሮችን እናያለን። በመንፈሳዊ ነገር ስንመጣ እግዚአብሔር ራሱ ሁሉን ቻይ ሁሉን አዋቂ የሆነው እግዚአብሔር ከሱ ተቃራኒ የሆነ ገንዘብና ሰይጣንን ፈቀደ። ለምን እንዲህ አይነት ነገር አለ? አንድ ድንኳን እንዲህ አይደለም የሚቆመው
ድንኳን በዚህ በቀኝ ተወጥሮ በግራ ተወጥሮ ይቆማል። እንደዛ ካልተወጠረ አንደኛው ወደ አንደኛው በኩል ከሆነ ብያለው አንዱ መጻፌ ላይ ድንኳን መሆኑና ሰው ማስገባቱ ቀርቶ የታጠፈ ሸራ ነው የሚሆነው እና ራሱ ድንኳን ያስፈልጋል ማለት ነው። እና እንዲህ ሁለት ወጥራቶች መኖራቸው ጥሩ ነው። ከዚህ ሌላም የተፈጠረው ጋር ለሄ ብቻ አይደለም። አንድ ነገር የማይገባውን ቦታ ይዞ ሲቆይ ግን የማይገባው ከነበረ መልቀቅ ካለበት ቦታ መልቀቅ ካለበት ያ ነገር ቦታውን ከመልቀቁ በፊት ኤክስትሪም ይወጣል። ከሚገባው በላይ ይለጠጣል። ለምን? ከተለጠጠ የምታየው ነገር አለ። ግን በእያንዳንዱ የተፈጥሮ ክስተት ውስጥ የሚሰራ ነው። በጣም እንዲህ ተወጥሮ ይቆይና ግን ከሚገባው በላይ ከተወጠረ ሊበጠስ ነው። በዚህኛውም ኬስ በዚህ አሁን በጠየቀኝ በኦርቶዶክስ ኬስ ስናይ እስከ መጨረሻው ይህንን ውጥረት ይህንን የዘረኝነት እንትን ሊነቅለው እግዚአብሔር ከፈለገ ስለፈለገ ሆን ብሎ ወደዚህ ያመጣው እንደሆነ አስተውላለሁ። ይህ ዘረኝነት ብዙ ጎዳ፣ ብዙ አጠቃን። ግን በዛ አልቆም ብሎ በአካባቢ በቋንቋ አልቆም ብሎ አሁን ደግሞ ወደ ሃይማኖት ገባ። ለእኔ በመንፈስ የምረዳው ምንድን ነው? እስከ መጨረሻው ከምድራችን ሊነቅለው ስለፈለገ ነው ብዬ አስባለሁ። ከዚህ የተነሳ በጣም ነቅቼ ብዙ ሰዎች ይጠይቁኛል። አዎ፣ ምናልባት ሶስተኛ ወይም አራተኛ ሚዲያ ነው ያንተ እዚህ ሀሌታ ስጠየቅ፣ ግን ወደዚህ ሆነና መጣሁ እና አሁን እየሆነ ያለውን ነገር አያለሁ። ይህ ምን ተስፋ ይሰጠኛል? እንደ ብዙ ሰዎች በቃ የሚያበሳጨኝ ነገር ቢኖርም የሚያሳዝነኝ ነገር ቢኖርም አብሮ ተስፋ የሚሰጠኝ ደግሞ ነገር አለ። ልሁነው ብዬ ብቻ ሳይሆን በቃ እንደዛ ተሰናድቼ ራሴን አገኝ ላለሁ። አሁን የመጨረሻ ሊበጠስ ፈልጎ ነው፣ አሁን የመጨረሻ ከምድራችን ሊነቀል ፈልጎ ነው የሚል ነገር አለኝ። እንኳንስ ኦርቶዶክስ ሊከፋፈል ለእኔ የማንንም እንትን ማነው አልነካም። እኔ ግን ኤርትራም ገና መጣ የኢትዮጵያ አካል ትሆናለች ብዙ እየተባለ ነው። በዛ ሜሪያ ይህን አርጋ አጥቅታ ይህን ሰርታ ምናምን ይላልና እንደዚ አይነት ዩኒቲ ቀላል ነገር አይደለምና እግዚአብሔር ለምድራችን ያለው እንኳንስ መሰረት የሆነችው እንኳንስ መለያ የሆነችው ታሪክን ኢትዮጵያን ኢትዮጵያ ሆና ያቆየችልን ይቺ ቤተ ክርስቲያን ናት። ስነ ጽሁፎች ከዛ ነው፣ ትላልቅ ባህሎች ከዛ። ብዙ ሰዎች እንደማይደሰቱ እያወቅኩ ነው የምናገረው። እንዲደሰቱ አይደለም፣ አትሊስት አይምሯቸው ላይ ያስቀምጡታል። እንዲህም ተብሎ ነበር እኮ ብለው ኤደይ ውልቅ ቀን ይመጣል ያንን ሪኮግናይዝ ግንዛቤ የሚሰጡበት እና ያሳዝናል። ትክክል ነው አለም ትክክል ነው ካለ ማለት ሌላ እምጽናናው እንዳልኩ ከምድራችን ጠቅላላ ጓዙን ኦር ለጌጅ በሙሉ ሻንጣውን ጠቅሎ ሊወጣ ያለበት ጊዜ አድርጌ አየዋለሁ። መልካም። እንግዲህ አንዳንድ ሰዎች በተለይ ደግሞ ከዚህ ከወንጌላውያን እምነት በኩል ያሉ አንዳንድ ጽንፈኛ ሰዎች በጣም በርካታዎቹ ከኢትዮጵያ ኦርቶዶክስ ተዋሕዶ ጎን እንደሆኑ ገልጸዋል። ምንም ያህል የአስተምህሮ ልዩነት ቢኖርም ነገር ግን በተቋሟ ላይ የሚመጣውን ነገር ግን ከወንድሞቻችን ከእህቶቻችን ጋር ሀዘኑን እንካፈላለን እያሉ ይገኛሉ። ግን አንዳንድ ደግሞ ጽንፈኞች በሃይማኖትም በፖለቲካም በዘርም ጽንፈኛ የሆኑ ሰዎች ደግሞ ይህንን ጉዳይ ሲደግፉ እንመለከታለን እና እንደውም አንዳንድ የፕሮቴስታንት ነቢያት ከእግዚአብሔር ዘንድ የመጣ መለኮታዊ ፍርድ እንደሆነ አድርገውም እያቀረቡ የነበረበት ሁኔታ ነበር እና ለዚህ እርስዎ ያለዎት ምላሽ ምን ይመስላል? ማወቅ ያለብን ነገር አለ።
እነሱ ከሚሉት ያሉት የተባለው ነገር ከሚሉት አንግል አይደለም አይሆኔ እግዚአብሔር ሳይፈቅድ አንድ ነገር አይሆንም ምንም ነገር ከጸጉራችን አንድ ባንቋ አትነቀልም ሳይፈቅድ ሳይወድ ግን ይሆናል እግዚአብሔር ወዶ የሚፈቅዳቸው ነገሮች አሉ ሳይወድ የሚፈቅዳቸው ነገሮች አሉ ሳኦል ይነግስ ዘንድ እግዚአብሔር በፍጹም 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 አልወደደም እስራኤል ግን ግዳለው ሳሙኤል እየመጣ ሲያለክስ ምን ሲል ቢላቸው ቢላ እንዴ እንደሚሆን ነገራቸው ይላል እግዚአብሔር ይሁንብን ነው የሚሉት እንዴ እንዲሆን ንጉስ ቢና ይሁንብን ይላሉ በቃ አንግስላቸዋል አሁን ሳኦል ይነግስ ዘንድ እግዚአብሔር ፈቅዷል አልፈቀደም ፈቅዷል ወዷል አልወደደም አልወደደም ሳይወድ የፈቀደው ነው እንደዚሁ ሁሉ ዳዊት ደግሞ እንዲነግስ እግዚአብሔር ወዶ ነው የፈቀደው ኦኬ አሁን ከዚህ አንግል ስናየው የወንጌል አማኞች ትንቢትም ምንም አለ ነው የሚባለው በጣም ብዙ ነገር ነው የሚባለው ያ ትንቢት ይህ ነገር ከመሆኑ በፊት ከየት አመጡት ከእግዚአብሔር ነው ወይ ይሄ ነገር ነው የብዙዎች ጥያቄ እሱ ላይ ችግር አለኝ ከእግዚአብሔር ነው ከእግዚአብሔር አይደለም የምለውን የተቀበለው ሰው አንደኛ እሱ ሁለተኛ በሂደት ይታወቃል ለኔ ግን ችግር ነው ለምን እንዳውም መከፈል አይደለም ኦርቶፔንቴ የሚባል ታውቃለህ መጀመሪያ ድሮ እናገለግላቸው ነበር ዛው ውስጥ ይያሉ በጣም ደስ የሚል ሲያሚ ነው በጣም ደስ የሚል ለምን ኦርቶዶክስንና ፕሮቴስታንቱን የሚያጴንጤውን የሚያቀራርብ መስሎን ነበር በኋላ ይያሉ ልክ ነው የአስተምሮቱ እና ያወቃቀሩ አንድ ድርጅት የተለያዩ እንትኖች አሉ ትራሱ ድርጅቱ አለ እንደገና መሪዎች አሉ እንደገና ተልኮ አለ እንደገና ተከታዮች አሉ አምስተኛ መዋቅር አለ መቼውንም መዋቅሩ እንትኔንም የፒኤችዲ ፔፐሪን የሰራሁት በሱ ላይ ነው የኦርቶዶክስ መዋቅር እንዴት በጣም ትክክል በቃ ትክክል ነሰንስ የራሱ ኮንስትሬንት የራሱ ችግሮች ቢኖርበት እንኳን ይህ የኦርቶዶክስ አወቃቀር ከታች ተነስተው በወረዳ በአውራጃ እያለመጡ በክልል አሁን እንግዲህ እንተን በሚለው ከዛ አገር አቀፍ መጥቶ መዋቀር እንዳለበት ከነ አድቫንቴጁ ያ ባለመሆኑ በፕሮቴስታንቱ ላይ ወይም በወንጌል አማኙ ላይ ያለውን ችግር ምን እንዳስከተለ እያንዳንዱ ራሱ መስፍን ሆኖ የመሳፍንት የተበታ እንደ መሳፍንት ዘመን ሁሉ የተበታተነ ሆኖ ዶክትሪኑ አይቀጣ የቱንም ያላፈንግጦ ቢሄድ መሪው አይገሰጽ የመጨረሻው ሰው እሱ ነው ለገንዘብ ያለ ፍቅር ስስት ሌላው ሌላው ነገር ሁሉ የመጣበት ምክንያት የሌላ አይደለም ሰው በጣም አስቸጋሪ ፍጥረት ነው በመዋቅር እንኳን ይዘውና አካተው ከዛ ልጓም እየወጣ ስንት ያስቸግራል እንኳንስ ያለ መዋቅርና የኦርቶዶክስ መዋቅር በጣም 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 አስፈላጊና ለሰፋ ይሄንን ወደ ወንጌል አማኞች እናምጣ ነው እኔ የዘመናት ጮቴም በየጉባኤም ማስተምረው ያው እንግዲህ እነሱ አንዳንድ ሰዎች መጻፋቸው ላይ ሐዋርያ ዘላለም እንጨፍለቅ ብሎ ይላል እንዲህ ይላሉ መጻፍ ሁሉ ወጥቶ አይተው ከሆነ እንደዛ ይላል ቢሉም አልቸገርም ቢሉም እንጨፍለቅ ነሰንስ ካኖቴሽን ኔጌቲቭ የሆነ ካኖቴሽን ነው ያለው ግን የኦርቶዶክስ በጣም ትልቅ ነገር ነው ስለዚህ መጣ የተባለው ትንቢት ወይም ደግሞ እግዚአብሔር ፈቅዶ ነው አዎ ፈቅዶ ነው ግን ሳይወድ የፈቀደው ነው ብዬ ነው የማስበው እንደውም ኦርቶፔንቴ ሆነን ነገሮቻችንን አጥበን ይሄ እንደ እንትን
አንድ የምንሆንበት ብንችል አንድ ምንሆን ባንችል የምንቀራረብበት እግዚአብሔር ሊበትን አንድ ሊያደርግ እንዳው ባንድነት ውስጥ ነው ኃይል ያለ ባንድነትን ነው ጉልበት ያለ ባንድነት ውስጥ ነው እግዚአብሔር ያለ እርስ በርሷ የምትላይ መንግስት ተጠፋለች ጌታ ያለው እኮ ዝም ብሎ አይደለም አጋንንት አለቃ አጋንንት ያወጣል ሲሉት እና እንዳውም እኛ መቀራረብ አለብን ወንጌል አማኙና ኦርቶዶክሱ ሲሰጠው በፖለቲካ ምንድን ነው አልተባለም እንዴ ኦሮማራ ነው ምናምን አላሉም ባይቀጥልም ልክ እንዲያ ኦርቶፔንቴ ተብሎ ኦርቶዶክስም ማነው ብሎ ፔንቴም ማነው ብሎ እንዲያ ቢመጡ ደስ ይለኛል ስለዚህ ያንን ጤናማ ነው አለለውም ትንቢቱንም መቀበል እኔ ማንንም ለመኮንን ያው ታውቃለህ እንትነኝ ሪዘርቬሽን አለኝ ግን እቸገራለሁ ለመቀበል መልካም እንግዲህ አንዳንድ ሰዎች ሚስ ኢንፎርምድ ይሆኑም ይመስለኛል ማለት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ የሆነ ያለውንም ነገር ባግባቡ ያለ መረዳት ነገር አለና እርሶ እንደነገሩኝ ደግሞ ፒኤችዲውንም የሰሩት በ ክርስቲያን ሊደርሺፕ ላይ ስለሆነ በዚህ በቤተክርስቲያን መዋቅር ላይ የተሻለ መረዳትና ውቀጣሎት ብዬ ስለማስብ ነው ይሄን ጥያቄ ማነሳለውትና ይሄ ህገወጥ የግለሰቦች ቡድን ቤተክርስቲያንን ለሁለት ቢከፍል ወይም ደግሞ እንደተባለው ለብሔር ብሔረሰቦች ሁሉ የየራሳቸው ሲኖዶስ ቢኖራቸውና ይሄ አንድ ወጥ የሆነ መዋቅር ፈርሶ ሁሉም ክልል የየራሱ የሆነ ሲኖዶስና ቤተክህነት ቢኖረው ችግሩ ምንድነው? በመጀመሪያ ደረጃ የቤተ ክርስቲያንን አወቃቀር ስናይ ሰፊ በሆኑ አራት ግሩፖች ብንይዛቸው ብናያቸው የተለያየ አይነት አወቃቀር አለ እና አንደኛው ኤፒስኮፓል በጳጳስ የሚመራ አንድ ሰው እንትን የሆነ ኤፒስኮፓል የሚባል አለ ከዛ ፕሪስቢቴሪያንስ የሽማግሌዎች አመራር አለ ከዛ ኮንግሪጌሽናል ጉባኤው የሚመራበት ደግሞ አለ ከዛ ደግሞ ቅድም እንዳልኩት አሁን የምናየው የፕሮቴስታንቱ አይነት ነን ዲኖሚኔሽናል ነን ዲኖሚኔሽናል ይሆንና ነን ገቨርመንታል ይሆነ ብትን ይሆነ ምንም አይነት ሴንትራላይዝ ያልሆነ አሰራር አለ ይሄኛው እንግዲህ ያስከተለውን ነገር በፕሮቴስታንቱ ያስከተለውን አይተናል ምን እንደሆነ ውሃስ ከመሸጥ ምንስ ከመሸጥ ያልተደረገ ነገር የለም መቼውንስ ከውድቀት ከተባለ ማነው ሴቶችንስ ከማስነወር አሁን እዚህ ብዙ የኃጢአት ዘገባ እናያለን ያ የሆነበት ምክንያት እንግዲህ በመበተኑ አይደለም መዋቅር ባለመኖሩ አይደለም አሁንም የሆነ እንደሆነ ሲንክሪስ ሃይማኖት ከፖለቲካ ጋር ሲጋባ ኦኬ ባይለ ቃል ተናገረው ካልከኝ እምነት ሌላ ጉዳይ ነው ፖለቲክስ ሌላ ጉዳይ ነው በተለይ በመዋቅር ላይ እያንዳንዱ ሰው ከፖለቲካ ውጪ ላይሆን ይችላል እውነት ነው ግን መዋቅርን በተመለከተ ይሄ ማለት ምን ማለት ነው? አባይ አንድ ትልቅ ወንዝ ነው። በዚህም በዛም ቦይ እየቀደድክ እሱን እንደ ኩሬ ቆጥረው ቦይ እየቀደድክለት እንትን ካልከው አባይ ተራ ጅረት ነው የሚሆነው። እነዛ ሁሉ እንዳውም ደግሞ ጅረቶች ሁሉ መጥተው ገባሮች ትሪቢቶሪ የምትላቸውን እነሱ ሁሉ መጥተው አባይ ውስጥ እየገቡ ጉልበትና ኃይል ሆነው ለግድብ ለኃይል ለማመንጨት መዋል ሲገባ ጭራሽ አባይን ከፈልከው ለምንም ህፃናት እንኳን የሚዋኙበት አይሆንም እና ይሄ የሚያስከትለው ትልቅ መስ ነው ለኦርቶዶክስ ሜስ ፈጠረ ማለት ለኢትዮጵያ ሜስ ፈጠረ ማለት ነው ችግር ፈጠረ ማለት ነው መጽሐፍትን ታሪክን ኢትዮጵያን ኢትዮጵያ ያሰኛትን ነገር ሁሉ ይዛ ያቆየችን ኦርቶዶክስ ናት ታየዋለህ እኛ እንግዲህ ፕሮቴስታንቱ በጣም
أجر خلت ما تو خل عمت قال مولا وما تو أمسى ما تو من عمل عمت بزي أجر إخزيوس إهني هال زكتة نكزت كتاية إهني هال زمن إزاي ما تاچو إنتن يتوه سنة كما صاف كدوسي هو تاندان دنا كروش لم روش بيتايو كمارم كماستكا كلبستكر كفافلون تمارت إنا ما دلهم لم نتم ما دلهم لا ما نتم تاسبونو عللم لني لني بني بزو سفر دالجينيم جن بتام الجيازن كوبت انتنو كاغر غارنو ميتايو يورتودوكسنا غير كاغر غار كهلون ناغر اغر كهلون ناغر نو ميتايونا تلك ميسنو ميونو تلك ودكتنو بندي بيتشايكم اهون يتفقدو ندا بيون منغست اران نو انديت اندهونا انجي بزا بيتشايكم أعرف بملو سكرامبل ميا فرق هكذا نقدر نومي هون وبيه سعاتهم فرحتهم مالين. جراش كده من دالكو. أعرف إند تفرق هكذا بتشاسون. يه تفرق هكذا هم قامت توي تابك علمت توي أنت. أنا إيه بتامي كرتا. يمان إند غافل فلقيم. ويم نكفيت الفرام. دراي تبيان كيوت. يا شيء جبنا مت مسلو. ندي تقول راتا شو كلاه إرتر إللي لش باتن سكاؤنا يجتاز لوك جبنا متمسلون كن إرترا كن نسوانهم مات سايتنا يا أوضي أبرو ستانيا ميتانيا سنسا من نسال إرترا تما تالش في إن كواني تبيا ندالكوا تسكرام بلتون يينا ماسو ملكام غدي ليلا ودكمو هواريو يا هج بالما عندهنو يتابعك علينا كهج عنصار يا لون عون يا بيت كريستياني توان هنيتا كهج عنصار عندي تتايل شكرا ل بتام نمن كهج عنصار أو هج سوي هنا شكر هنا ما شون من ده نو هج ميسناو بهجاس كبارينو غاز كباري وجن هجن كتاسو هي بتاع ماشة غاري نقدر نوند أدي سالما يجي صافط ما صاف ونجلان يودانيا ميل ميكر ما انتن نعلو رأس نعلو أنا كهجان صار فصوم فصوم ماسك هيدالهم عند يا ما ترى دمبلة عند ما نيجي يوم درجت يراسوا قدام داركو قانون አላት ከዚ ሁሉ ተወጦ ከደም ከስራቷ ተወጦ ማን አለብ ነው እየተደረገ ያለው ይሄንን ሊቀጣና ሊያርቅ የሚገባው ህግ ነው ግን በህግ በኩል የሚታየው ኒግሊጀንሲ ወይም ደሞ ንዝላልነት ያሳዝነኛል እንደ ብዙ ሰዎች እንደሚሉት راسم كهجاس كباريو وغن يمتانو بزيارغ زا كزانو مالت بيكاب دنيم دغاف يلم مالت كن አልችልም بيزو مسرتو بغلص كمانغست نو ين يدرجة يدرجة على منجستنو. لقوم يالشالو تراشم دعمو دعافي يه تدرجة. مالت بالشلم. كزامت بالشلم. غير منجستي ميكب باونال تو تام بيه. أفن مولشة من نعكر غني شلالو. سلازي خزي بوهلايتو. منس كمنو نو خزبولو يه تنشا أشانو. خزبته كل كالخونا. بمجمرة درجة خزب أي سساتن ما يبالم. በፖለቲክስ ስታይ ፓሪስ ኮሚዩን አለ በመንፈሳይም በርባን እንፈታልን ኢየሱስን ስቀለው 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 ህዝባይ ሰሳተም አትልም ወንበዴውን እንገለለን ልጆቻችንን የሚያስነውረውን ሚስቶቻችንን የሚያስነውረውን በርባን እንፈታና ኢየሱስን ስቀለልን ነው የሚሉት አንድ ሰው እንዴት ሆኖ ትናንትኮ እና ማነው አላዛርና ትናንትኮ ስንቶችን የመገው ትናንትኮ ውራን ያለ የለም በሙሉ ተባብሮ ሌላ የፓለስታይን ሰው ሌላ እስራኤል ሰው መጥቶ አይደለም ያው ህዝብ ነው ያንን ሲል የነበረ
حزبای سساتم یال کردم. گنجی. مرو با ملک حزب اپوزیت مهیت من مانت نام. به من گفته سل راسو چگرای هنم می. اندام من ای هنم. هنال لنجی. تنانتن تنانتن. یال فون تنانت سو زاری مارا گندال چالو. زاری سال نت تکم بد خاله فکو. تنانت سلامی هن. آشچگاری نو لمن گفتم. سلزی من گفت فتنو من کات نه گن ماس کبر آلبت نزین سوچ ملک ماسی از آلب من در نو تو آیا اولو نگر باتام تلک اکسپریشن نویت نگر اوتا آن دهای منو تابات به ایتالیا تلویزیونی مثل نیالی سماوت من گفت به سلطان لای من تیس من گا بیام مسبت نام نگوای نگوی میلوا منگستون لیگر بذ وایم دگمو تقلای میستر آشن وایم دگمو فریز لیگر لی آمیسه ایتان اساسو اکشن ماسر نورم چانو هک هک یه تلا ایو علام آچالد آن دنیا ونجلن تفاتن مگر نو خلقت دنیا آتفیون ماستمار نو یه بیچاره لب آتفیون مکت آتم نو یه بیچاره لب ثبت دین مکاس نو یه هک علامچ آراتوم نیچو لیلو اندات افات مرد یهونال بهم توستور میچامارد نو آتفیو اندیکاتارم مخگیلان یه هک اسو بیچاره لب یه بیچاره خلقتوم بیچاره لب میلو इतना अगर कोई चोन आरात न करो चाकत था, ना बस यह आंसर मंगेश्वर मिगा बाउन ये थोड़ा ना वालत ये कब देंगे लेने मलका मंगेश्वरी आहून यायन उन डालें ना बताम हूँ नहीं था ककन वो दकन बताम सीरियस हो यो होने ना बताम बरकता सबूत ये तक डालू बरकता चिग्रोच ये तक तारुई गन्यालू ना य کدوم سینو دوستم به سمت آمده گله چالایی تنگار و تنگار می‌دونم، اسکه یک کاتیت آمیست درس مفته کامن گست آکالیم مایستن که هونه سلامای سلف حزب کریستیانو سلامای سلف اندیوتا یک کاتیت آمیست ترتوال. زلزی یه گودای بدام که کانو دکان یه تکرار نه برکات تصورش یه موتو یا لوبتو نیتانو یا لون. سلزی لزی آنون دالون یا منگست حلافینت ملی هنی کبال منگست استولو مفته یا مایست او کهونه یه نگار ودیت یا مرانو هن. یه تیم میدیالا این دهتن اگر کت تزایلیم آن دو دنیال سوزون تنارلم منی بگمارا دود دالو استاد دیگه من دیان تنیلال کزا یه تنسا لسوم لنم بگ نیگذارلو براسوم گذب بیهون مالاتن براسوم گذب گذار نه نبیتی تر دال نبیتی بلت دال کجا به فیستالی زوی دال به تو سلام مایم میچم ناو انتلو مندیفیوال کالچورم لذایت هم چاره لمسو یعنی نم بگید دنو نین لال ماسکیم یالنجی بزن تناره گدیلش نو آن دکزه خلقت با گوش گذار نه یه نیب خلقزی کدمونو میتاره دولمن گنان دهتن تلات تلا کج اون لای آن دنچن تن نه تلو گرد گرد دارگاو یعنی به سلس به منامن متاو این ولالن تریونم می تبسون دم تبسان ولالن اسکاز درس گفوی چا اینجا بلتن انتن سنل نمی چار ساسو نان دیکن یه نیب سیتارت تفرگت تفرگت بگندم میتاردو تفرگت مناله انتناله یا بگ سیتارت یسوع گوادنیا بگ لک نزیم خلوتون جوروچن اندکان داشولاچو یه فیت گروم گتارو اینو گتام فتتا ده ایال جوالا گروچ خلوتی سگاون دینکا دکادالو کامو گناسای تارت ده یه بگ منی یوناو یال گتام گایه سیتارت یایه متام میگر منو کم نامنیان میارد لیچی آن لیچاله آو منام برو سراون سر را سیچار رس یه نیاوت آرده
ይሄኛው ሲታረድ ለክ አንገቱን እንደቆረጸ ጸጣለ አልተፈራገጠም ምን አለ እንዴ እናንተ ይሄ በግ በሽተኛ ነበር ማለት ነው አልኩኝ ሳቀብኝ ልጅ አይደለም ሐዋርያ አለኝ ብዙ አመት ነጋ አንተን የሚሰራ ሰው ነው አይደለም እንስሳት ልቅሶ እንደሚደርሱ ሀዘን እንደሚደርሱ ያውቃሉ ወይ? ይህ ምን ሀዘን? በሬ አሁን እዚህ ከታረደ በወዲያ በኩል ቢነዱት የፈለገ ይቀጠቅጡታል እንጂ እዚህ መጥቶ ሳያለቅስ ሳይጓጉር መሬት ሳይጎፍል እርሙን ሳይወጣ እሺ ብሎ አይሄድለት። ያ እርም ማውጣታቸው ነው እንስሳት ቀድም ሲያውት ያኛው ሲታረድ አይቶ እሱ ገና እንደቆመ ነው የሞተው በሽተኛ ስለሆነ አይደለም ጓደኛው ሲታረድ አልቻለም አይኑ ሲፈት ጆሮው እንደዛ ሲከስር እግሩ ሲንቀጠቀጥ ያየ ነው ነፍሱ እንትን ይያለች ነበር እየደከመች ነበር በቃ ቢላዋ ሳሳረፈበት ሰጣለ እንጂ ጤናማ ነው አለ እንስሳት ማለት ነው ሰው ግን ከነዛ ሁሉ ወርዶ ከእንስሳት ወርዶ እየገደለ ፎቶ እየተነሳ ካሜራ እየተነሳ ይሄ እኮ ታይቶ የማይታወቅ ትልቅ ውድቀት ነው ይሄን ታዲያ መግደል ገና ሰው ሊሞት ሊታረድ እንዴ ለምን ነው ቆሆንማ እንደ ድሮ የረሳሳትን አይሸጥም ተሰርቶ አይቀመጥም ልክ ሰው ሲሞት ገጠር ከሆነ በቅርፊት ወይም በሰሌን ሸምልለው ወዲያው ይቀብራሉ ከተማም ከሆነ ጣውላ ተለቀጥቀጠው እንትም ብለው በልኩ ይሰራል ወዲያው እንደዚህ ተሰርቶ የረሳሳትን ባየ ጊዜ እንደ ተንቀጠቀጥክ ነው አምጥቷል ገበያም የለም አሁን ጭራሽ ሬሳውን በጣም የሚገርም ዘመን ነውና መንግስት ሜዚ ፕሮዳክት ነው ይስከምል ነው የሶሳይቲው ነጸብራቅ አይደለም የሚያሳዝን ነው ስለዚህ ስለሚሞተው መቼ መግለጫ አሰማን አንድ ቀን መቼስ ያዘን ነገር መቼስ ያን ያህል ህዝብ ሲያልቅ ባንዲራስ ዝቅ ብሎ ምን ሳየን ምን ሰማን እንደማያውቅ እኮ ነው እንደማያውቅኛ ስለምናውቅ ነው እንጂ እንደማያውቅ እኮ ነው ቁጭ ያለው ስለዚህ አልታሰበም የሚል የመረረ ሀዘን አለኝ እሱን በተመለከተ እናስ ምንድነው የሚጠብቀን እንዲህ ከቀጠለ አሁን ህዝቡም እንዲህ አመሯል መንግስትም ይላያል ነው እንዳምን ደሞ ተዘ አፖዚት ሰፖርት አለው ስለዚህ what will be safe is the fair ምንድነው ይሄ ያገራችን እጣ ፈንታ divine intervene መለኮታዊ ጣልቃ ገብነት እግዚአብሔር በሰው በኩል እንዲህ ልክ አንተን ከብዶ እንደጠየከን በሁላችንም እንደከበደ እግዚአብሔር ለገባው ኪዳን እንትን ስለማይል እንጠብቀው ወዲም ሳይ አልመስለኝ ይላል ወዲም የህዝቡን ካሮ መውጣታ ያለው ጨክኖ መውጣት ትክክል አይደለም ይያልኩ አይደለም ወዲም ደግሞ የመንግስትን ህግ የማስከበር ለልነት ብቻ ሳይሆን እንዳውም ደግሞ ያንን ሳይ አዝናለሁ ግን እግዚአብሔር ጣልቃ ይገባል አይተወንም የሚል ረፍ ምለው ጭንቅልና ረፍ ምለው በእግዚአብሔር ጣልቃ ገብነት ነው ምን ይሆናል እግዚአብሔር መዳኝትን ያበቅላል የሚላልኝ መልካም እንግዲህ ሐዋርያው በጣም ድንቅ ቆይታ አድርገናል በአጠቃላይ ግን ለህዝቡ ምን አይነት መልእክት ያስተላልፋሉ በተለይ ደግሞ ለህዝበ ክርስቲያኑ ከዛም ደግሞ ባለፈ እርሶ ለሚመሩትና ለሚያገለግሉት የወንጌላውያን አማኝ በወንድሞቹ
በኦርቶዶክስ ተዋህዶ ቤተክርስቲያን ላይ በሚደርሰው በደል ምን አይነት አቋም ሊይዝ ይገባል? በምን አይነት መንገድ ሪአክት ሊያደርግ ይገባል ብለ ያስባሉ? ሚያሳዝን ነው በብዙ ነገር ታዝናለህ ስታየው። ለምን ያልሰነቅነው ስንቅ እግዚአብሔር ክፉ ዘመን አለ ማትሻገሩ ዘመን አለ ህዝቤ ወደኔ ተጠጋ ያለ እንግዲህ የምትጠጋ በጸሎት ነው የምትጠጋ በቃሉ በማጥናት ነው የምትጠጋ በቅድስና ነው እና ዘመኑ ሲመጣ ድንግርግራችን ወጣ በጣም ድንግርግራችን ወጣ እና ማስተዋል አለብን ተንጋለው ቢተፉ ተመልሶ ባፉ ይባላል ተንጋላት ተፋ ወደ ላይ ተፋው ብለ ወደ አንተ ነው የሚመለሰው እና ይሄ ከማስተዋል የወጣ ነገር ነውና ወገኖች ሊያስተውሉ ይገባል እንዴ ኦርቶዶክስ እኮ ጠላት አይደለችም በምን አፈር ላይ በቀልንና እኛስ ብንሆን በምን አፈር ላይ የበቀልነው በኦርቶዶክስ አፈር ላይ ነው መጽሐፍ ቅዱስን ማን ነው ያቆየን የት ነበርንኛ በሸሪያ ስትተዳደር አገራችን እንኳን ደረስን ይሄ ነውና እምነቀፍ ነገር የለም ባለለም ግን አይብስም እንዳውም ከኛ እኛ ቤት ስንት ነገር አለ ስንት ጉዳለና ባካቾ ወገኖች እናስተውል ፓስተሮች አስተውሉ ሐዋርያት አስተውሉ ነቢያት አስተውሉ መቼስ ዝም ብለው መድረክ ላይ ማስተዋቅ ጥሩ አይደለም እግዚአብሔር ተናገረ ያለው እግዚአብሔር እንኳን እግዚአብሔር ሰው የተናገረው ነው እንዲህ አድርገው አፋቶ ይዛል አይደለም እንዴ ያልተናገርኩትን ተናገርኩ ብሎ ሰው አፋቶ ይዛል እግዚአብሔርም ቀን አለው ዘመን አለው ዝም አለ ማለት የለም ማለት አይደለም ዝም አለ ማለት ያመት ፍቃድ አይሄድ እግዚአብሔር የወሊድ ፍቃድ አውቅ ያንዳንዱን ክንጉናችን ያያል መለከታል እግዚአብሔር የነውና በማስተዋል ንሁን እግዚአብሔር ሲመጣ ማናውቅም ሲመዝንም ማናውቅም ኪሎን ሰጥቶ ማርክ ሰጥቶ ሲሄድ ማናውቅም እና ይሄ አሳዛኝ ነው ከዚህ ዘመን በኋላ እግዚአብሔር የሚያደርገው ነገር አለ የሚሰራው ስራ አለ ሰሞኑን አንድ ትልቅ መልእክት ነበረኝና ሁሉ እየደነገጡ ነበር ማስተላልፈው እነሲ ድራቅ ሚሳቅ አብድናጎም ታስታውሳቸዋለህ አዎ ሶስቱ ዳንኤል ወዝ ፕሬዘንት ሂየር ዛ ሰላል ነበር ነው ዳንኤል ያ ሁሉ ምርኮኛ ያ ሁሉ እስራኤላዊ ያ ሁሉ ዕብራዊ ከህዝቡ ጋር አብሮ ፈድዶ ለወርቅ ምስል ይሰግዳል እግዚአብሔር ሊያደርግ ነገር ሊያደርግ ያለው ዘመን አለ ከዚህ ከወርቅ ምስል በኋላ ሊያደርግ ያለው ነገር አለ ያ ማልክት ልጅ የሚመስለው በምርጦቹ ሊታይ ነው ከነሱ ጋር ሲመላለስ ለነሱ ሊገለጥላቸው በሰማይ አለ ማነው ህልምን የሚፈታ እንቆቅልሽን የሚፈታ በሰማይ አለ ሲሉ አልነበረም እነሱም ኖ በማከላቹ ነው ሊላቸው ነው ተገልጦ ለነሱ ብቻ አይደለም ለናቡከደነጾር ሊታይ ነው የነሱንም ምስራት ሊፈታ ነው ትላልቅ ሰው በመድር ሁሉ እነዚህን ሰዎች ባውራጃዎች ሁሉ ላይ ሾማቸው ነው የሚለው ሊሾም ነው ገና ግን መጀመሪያ ሰዓት ውስጥ ያ ዘመን አለ ያ ሁሉ ሰው ሲሰግድ እነዚህ ሰዎች ምንድነው ጉልበት የሆናቸው በሰዓት ውስጥ ያዩት የሚንበለበል ሰዓት የጣላቸውን የሚበላ ሰዓት እየነደደ ያዩ እንዴት ነው በዚህ ውስጥ ሊገቡ የቻሉት ካልከኝ ነገስታት በየዘመናቱ የሚያቀርቡት ምግብ አለ ህዝቡን የሚያረክሱበት ዳንኤል ነው በንጉስ ምግብ በናቡከደነጾር ይታይ የጥጋቡ ምርኮኛው ነው ይለው በንጉስ ምግብ ላለመርከስ አለ ፈቃደልን አለው ጨከረ እነዚህ ሰዎች በንጉስ ምግብ ያረከሱ ሰዎች ናቸው ኃይል ሆናቸው በዛ ሰዓት ውስጥ ለመግባት ጉልበት ሆናቸው ያንን ጭካኔ እርምጃ ለአምላካቸው ለመውሰድ እናም ደግሞ በ ነገስታት ምግብ ያረከሱትን ዝም ብሎ አይጠልም እግዚአብሔር
كنال ميانسا إني بمسار بق زم جزء الناس وغير زوجة هنا الواد لا ميلو يهولو يسجدا يهولو يافون الدد نزيه أراس سوشكين كمون أكبر نزيه سوسي كمون أكبر ناهي الزمن بيجزيو بحال السلاسة جزء نعستات يميا كربو تمجبال بدرج جزء كومونيزم يميا كرب بعض يكففل نعستات مجبنو هي أنا بدام نفر بلو ما شكنا أسفل لقال يزاق زي زيابير سيقلت بطالة كبرنا موغس يمي قلتك صوتوان الله ياسوالو بزيها جام تنهنو قنهن نمتاك لبت بزو ما نوسمو عالينا بزو سويا لك سانسا يقبا نمبر وزا بروغرام دي ملقام قدي لنك يهونا كوي تار رجعنا لتشو دكتور حواري أوزل على ما بابه بلي لا جديد مو بس فيو بلي لا تشر سوتش إن جنا نجالن بياس بالون وتمام مسا جنا له أنا مسألة ساتين يدل أتليست وست هلا نقدر كوسي وتا بتام تلك نقدر نو ليلي ريسيدرز بس سوتا طرف بتعلنا لساتا تشوين تر بتام رسولنا لك جابير باركاشو كتا كنا أنت قريب آمين